ይህንን የእግዚአብሔር ቃል መልእክት የምትሰሙ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ባለፉት ተከታታይ የዚህ ትምህርት ክፍሎች ከመዝሙር 51 የእውነተኛ ንስሐ ሞዴል በሚል ርዕስ የእግዚአብሔርን ቃል እያጠናን ቆይተናል ይህ የዚህ ተከታታይ ትምህርት የመጨረሻ ክፍል ይሆናል እግዚአብሔር አምላካችን በተለየ መንገድ ከራሱ ከቅዱስ መንፈሱ እንዲያስተምረን ደግሞም በምንማረው ነገር ደግሞ በህይወታችን ሊያመጣ የሚወደውን ለውጥ መቀየር እንደዚሁም ደግሞ በረከቱን ሁሉ እንዲሰጠን ጸሎት በማድረግ እንጀምራለን እንጸልይ እግዚአብሔር አፍካሪ አባታችን እጅግ አድርገን መሰግናለን። አንተ ባለፉት ተከታታይ የጥናት ክፍሎቻችን ስትመራን ስስተምረን ስለነበር ተመስገን አሁንም ደግሞ በተለየ መንገድ ይህንን ምዕራፍ ማጥናት ስንጨርሳለ አንተ በልባችን ልታትም የወደድከውን እውነት እንድታትምልን ወደ አንተ እንድታቀርበን በሁሉ እንድትመራን እንጸልያለን ክብር ሁሉ ለስም ይሁን ስለ ረዳህን ስላገስክን እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም አሜን እንግዲህ ባለፉት ክፍሎች ያየነውን ባጭሩ ለመዳሰስ ያህል በዚህ በመዝሙር 5 አንድ የእውነተኛ ንስሐ ወሳኝ የሆኑ ክፍሎች ምንድን ናቸው የሚለውን ነበር ያየ ነው ማለት እንችላለን በእውነተኛ ንስሐ ንስሐ በጣም ወሳኝ የሆነ ርዕስ እንደሆነ በማየት ነበር የጀመር ነው ጌታችን ኢየሱስ ክርስቶስ በኋላም የሱ ደቀ መዛሙርት ንስሐ ግቡ የሚለው መልእክት የወንጌል ማዕከላዊ መልእክት እንደሆነ ተመልክተናል እንግዲህ ያውስ ይህንን እውነተኛ ንስሐ በህይወታችን የምንለማመደው እንዴት ነው ያለን እንደሆነ ይህ የንስሐ ዝማሬ የንስሐ ጸሎትን የያዘ መዝሙር መዝሙር አንድ የሚሰጠንን ትልቅ የሆነ ትምህርት ነበር እንግዲህ ስንቃኝ የነበረው አንድ አምስት ነጥቦችን በማየት ይህንን መዝሙር መጠቅለል እንችላለን በዚህ መዝሙር ወይም በዚህ ንስሐ ጸሎት ላይ አምስት ዋና ነገሮች ይገኛሉ በመጀመሪያዎች ሁለት ቁጥሮች ላይ የምንመለከተው አጠቃላይ ልመናውን በሚያቀርብበት ጊዜ እንደ መግብ አድርጎ የተነሳበትን መነሻ ነው የምናየው ይህም ደግሞ እግዚአብሔርን እንደ ቸርነት መጠን እንደ ርኅራይ ብዛት በማለት ዳዊት ይህንን ንስሐውን በእግዚአብሔር ፊት ይዞ የሚቀርብበት ብቸኛው መንስ ምክንያት መሰረቱ የእግዚአብሔር ቸርነት የእግዚአብሔር ራይ እንደሆነ ከሱ በሆነ አንዳች ነገር እንዳልሆነ እውቅና በመስጠት እንደተነሳ እናያለን እኛም ብንሆን ይህ ወሳኝ የሆነ እውነት ሊገባን ይገባል ወደ እግዚአብሔር ሀጢአታችን ክብደት ተሸክሞን ተሰምቶን ስንቀርብ ይገባናል ብለን አደለም ወይም ደግሞ ይህን ነገር አገኘውን ወይ ብለንም ተጠራጥረንም መሆን የለበትም ነገር ግን እንደ መጠን እንደ ብዛት እግዚአብሔር ምረት እንደሚያደርግልን መተላለፋችን እንደሚደመስስልን ደግሞም ይህንን ልመናችንን እንደሚሰማልን እርግጠኛ ሆነን መቅረብ እንዳለብን የመጀመሪያው ነጥባችን እሱ ነበረ በመቀጠል እንግዲያው ይህንን መተማመን ይዘን በእግዚአብሔር ፊት በእውነተኛ ንስ ስንቀርብ ደግሞ ቀጣዩ እርምጃ መናዘዝ እንደሆነ የበደላችንን ጥልቀት የአጢአተኝነታችንንም ደግሞ ክብደት በትክክል ማስተዋልና ና ያንንም መናዘዝ እንደሚያስፈልገን በተለይ ዳዊት በዚህ ቦታ ከተናዘዘውን ኡዛዚ በመነሳት ትምህርት ወስደን ነበረ እንዴት መተላለፍ ናውቃለው እንደሚል እንደዚሁም ደግሞ እግዚአብሔርን ብቻ እንዴት እንደበደለ የኃጢአቱ ችግር ስር የሰደደ እንደሆነ በሱ ውስጥ ይህንንም እግዚአብሔር የበለጠ እንዲያስተምረው ደግሞ ጥልቅ ጥበብን በውስጥ ያስተምረኝ በማለት ሁሉ የጸለየውን በኑዛዜው ውስጥ አይተን ነበረ እንግዲህ ከኑዛዜው ቀጥሎ የሚመጣው ሶስተኛ እርምጃ ደግሞ ያንን እጅግ የከፋውን የበደለኝነቱን አስከፊ ስዕል ካየ በኋላ ደግሞ ከዚህ ይቅርታን እንዲያገኝ የለመነበት ለይቅርታ ለመንጻት የጸለይበትንም ደግሞ ጸሎት አይተናል እጠበኝ እነጻለሁ ሀሴትን አሰማኝ ፊትን ከኃጢአቴ መልስ እያለ በደሌን ሁሉ ደምስስልኝ እያለ በትክክል በእውነት ይህ የወደቀበት ነገር ይህ እጅግ የጎዳው ነገር ፈጽሞ ከሱ እንዲወገድለት ጸለየበትን ሶስተኛ እርምጃ አይተን ነበር ግን እዛ ጋም አላቆመም ይህ እውነተኛ ንስሐ አሁንም ሌላ እርምጃን ወደፊት እንዴት እንዳራመደውና ደግሞ ያለፈ ነገሩ ብቻ እንዲደመሰስለት ሳይሆን ከዚህ በኋላ ባለው እርምጃው ደግሞ እግዚአብሔርን የሚያከብር ህይወት ይኖር ዘንድ እንዴት ለታድሶ እንደጸለየ ንጹ ልብን ፍጠርልኝ እንዴት እንዳለ ቀና የሆነውን መንፈስ በውስጥ ያድስ ከፊታ ትጣለኝ መንፈስን ከኔ እያለ የተናገረበትን እንደገና ደግሞ በማዳን ደስታ በእሽታ መንፈስ ደግፈ ያዘኝ እያለ የጸለየውን እጅግ ወሳኝ የሆነ ይህ የሚመለከት ብቻ ሳይሆን ደግሞ ወደፊት አሻግሮ የሚያይ ቆሻሻው እንዲወገድለት ብቻ ሳይሆን ከዚህ በኋላ ደግሞ በንጽህና እንዲመላለስ አቅምና ጉልበት እንዲያገኝ ለታድሶ የጸለየውን ጸሎት የንስሐው ፓኬጅ የንስሐው ጥቅል ውስጥ አግኝተን ተመልክተነዋል እንግዲህ በመጨረሻ አምስተኛውን እርምጃ ሲራምድ ደግሞ በቀጣይ ቁጥሮች ላይ የሚያቀርብልን የንስሐው ፍሬ የሚገለጥበትን ህይወት የመኖርን ጉጉት የሚያንጸባርቅ ጸሎት ሲጸልይ እናገኘዋለን እንግዲህ በመጨረሻ የንስሐ ፍሬ ንስሐ ፍሬ አለው በንስሐ ፍሬ በእግዚአብሔር ፊት ስንመላለስ ከንስሐ በኋላ ንጹ ልብን ፍጠርልኝ ካልም በኋላ የምንኖረው ህይወት ደግሞ ምን እንደሚመስል በዛ ህይወት ደግሞ የተባረከ ጉዞ እንዲኖረው የጸልየው ነው በሚቀጥሉት ቁጥሮች ላይ የምናገኘው አንድ ሶስት ነጥቦችን እዚህ ላይ አስምረን እንጨርሳለን በመጀመሪያ ምንድን የሚለው እኔም ይላል ቁጥር 13 ላይ ለህግ ተላላፊዎች መንገድህን አስተምራለሁ ኃጢአተኞችም ወደ አንተ ይመለሳሉ በማለት ይናገራል እንግዲህ የንስሐ ዋንኛው ፍሬ ምንድ ነው ካልን አንደኛው ፍሬ ከሶስቱ ከምናያቸው በዚህ ቦታ ላይ ይህንን እግዚአብሔርን በጎነት ለእኛ ያደረገውን ነገር ለሌሎች ደግሞ ሄደን የምናጋራበት የምናካፍልበት ምን አለ ለህግ ተላላፊዎች እንግዲህ ህግን ተላልፎ ነው እጅግ በከፋ ኃጢአት ውስጥ ራሱን አግኝቶ ለዚህ ሁሉ የተዳረገው ታዲያ ከዛ ውስጥ እግዚአብሔር ካወጣው በኋላ ምን አደርጋለሁ ሄጄ ለህግ ተላላፊዎች መንገድህን አስተምራለሁ ኃጢአተኞችም ወደ አንተ ይመለሳሉ ወገኖቼ እኛም በእውነተኛ ንስሐ ቁንጮ ላይ ስንደርስ ህይወታችን ወደ እንደዚህ አይነት አቅጣጫ የሚያመራ ሊሆን ይገባል እግዚአብሔር ከየት እንዳወጣን በምን አይነት ምህረት እንደጎበኘን በማስተዋል እኛ በተያዝንበት ወጥመድ ወደ ተያዙት ደግሞ ሄደን እነሱንም ወደዚህ ወደ እውነተኛው ንስሐ ልምምድ ለመምራት የንስሐ ፍሬያችን ሆኖ እነሱን ስለ እግዚአብሔር ህግ ስለ እግዚአብሔር መልካምነት ለማስተማር አንደ በታችን የሚከፈት ሊሆን ይገባል ለዚህ ነው እዚያው ላይ ደግሞ ቀጥሎ ዝቅ ብሎ ሲናገር ምን ይላል ጌታ ሆይ ከንፈሮቼን ክፈት በማለትም ይናገራል እንደውም ይህንን የበለጠ በእግዚአብሔር ፊት ለሌሎች ለማካፈል የሚችልበትን ሀይልና ብርታት ጉልበት እግዚአብሔር እንዲሰጠውም ሲጠይቅ እንመለከታለን አዎ እኔም ለህግ ተላላፊዎች መንገድህን አስተምራለሁ በማለት የተናገረው ይህን ነው በእርግጥም ወገኖቼ የእግዚአብሔርን መንግስት የእግዚአብሔርን ጸጋ የእግዚአብሔርን ታላቅ የሆነ ድንቅ ስጦታ ለሌሎች እንድናዳርስ የተጠራ ነው እኛ ኃጢአተኞች ነን በእግዚአብሔር ምህረት የተጎበኘን ምክንያቱም በእኛ ውስጥ እግዚአብሔር በሰራው ስራ ሌሎች የሚያዩት የእግዚአብሔር የምረቱ ታላቅነት ተገልጦ እግዚአብሔር ወደ እነሱ እንዲደርስ ስለሚፈልግ ነው ስለዚህ ነው መልአቅ ትናምጥቶ ማሰራት ችል ነበር እግዚአብሔር ብዙ መንገዶች ነበሩት ግን ካዳንን በኋላ የዳንበትን ደግሞ ያንን ለሌሎች እንድናካፍል የተጠራንበት የእግዚአብሔር ዓላማ ሁልጊዜ በፊታችን ሊታወሰን ይገባል እኛም እኔም ለህግ ተላላፊዎች መንገድን አስተምራለሁ እንዳለው ከእውነተኛ ንስሐ ልምምዳችን ጫፍ ይህንን የምንለማመድበት ህይወት ሊኖረን ይገባል ማለት ነው ምን ያህል ነው ወገኖች ና እናንተ ስለተማርንበት ምህረት ስለተጎበኘንበት ይቅርታ ለሌሎች ለሚያስፈልጋቸው እየነገርን ያለ ነው ስለዚህ እንግዲህ የመጀመሪያው የንስሐ ነው የእግዚአብሔርን በጎነት እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት እንድትናገሩ ይላል ጴጥሮስ በሚጽፍበት ጊዜ የተመረጥን ትውልድ ነን እንግዲህ ይሄ መጀመሪያው ነው የእግዚአብሔርን በጎነት ለሌሎች መመስከር በተለይም ደግሞ እኛ በሄድንበት የጥፋት መንገድ እየሄዱ ያሉትን ለመድረስ የእግዚአብሔርን ምህረት ለማሳሰብ የአጥፊውን ደግሞ ክፉ እቅድ ለመግለጥ እኛም እግዚአብሔር የሰጠንን ሀላፊነት ልንወጣ ይገባል ማለት ነው ሁለተኛው ደግሞ በምስጋና መመላለስ ነው በእውነት እግዚአብሔር ያደረገልንን ነገር ከኛ በሌላ በምንም ወደ የምንመልሰው ነገር የለንም ነገር ግን ምስጋናችንን ለእሱ ልንሰጥ ይገባል እና መዝሙረኛው እንደዚህ በማለት ይናገራል የድነት አምላክ እግዚአብሔር ሆይ ይላል አንደበቴም ስለ ጽድቅህ በእልልታ ይዘምራል ጌታዊ ከንፈሮችን ክፈት አፌም ምስጋናህን ያውጃል ይላል ምስጋናህን ያውጃል እንግዲህ እዚህ ጋር እንደምናየው ይሄ ነው የዳዊት ልመና የንስሐን ፍሬ የሚያፈራ ህይወት እንዲኖር ያውም የምስጋና አፉ በእግዚአብሔር ምስጋና ተሞልቶ አንደበቱም ስለ ጽድቁ እልል እያለ የሚዘምርበትን ህይወት ለመኖር ይመኛል ይህንንም ደግሞ ህይወት እግዚአብሔር እንዲሰጠው ይጸልያል ወገኖች ይንሳ እንዲህ ባለ ምስጋና የተሞላ ህይወት ነው ያችን ኃጢአተኛ የተባለችውን ሴት ታሪክ እናስታውስ በእርግጥም ጌታችን ኢየሱስ ክርስቶስ መወገር ሲገባት መጥፋት መሞት ሲገባት በህጉ መሰረት ተጠቅሶ የመጨረሻውን የህይወቷን ስትንፋስ እንድተነፍስ በሚያደርጋት አጣብቅኝ ውስጥ ባገኛት ጊዜ ጌታችን ኢየሱስ ክርስቶስ ከሳሾቿን ሁሉ ወደኋላ መልሶ እኔም ቢሆን አልፈርድብሽም ይጅ ደግመሻ ጢአት አትስሪ ብሎ ነበር የሸኛት እንግዲህ በዛ ውለታ ውስጥ ሆና ያደረገችው ነገር ቢኖር በእርግጥም ለንስ ፍሬ የሚያበቃ ህይወት ነበረ ያላትን ሁሉ ሰብስባ ተመልሳ መታ እጅ ጉድ የሆነውን ሽቶ ለአምላኳ ለጌታዋ ለአዳኟ ክብር እንዴት አድርጋ እንዳፈሰሰችው እናውቃለን ይህ ነው የንስሐ ፍሬ ይሄ ነው በምስጋና የተሞላ ህይወት እግዚአብሔርን በምህረቱና በቸርነቱ ከተለማመድ ነው በኋላ ልንኖረው የሚገባ ስለዚህ የንስሐ ፍሬ አዎ የእግዚአብሔርን በጎነት ሌሎች መናገር ሁለተኛው ደግሞ እንዲህ ባለ አመስጋኝ ህይወት አንደ በታችን ስለ ጽድቁ የሚዘምርበት ያንን የምንለማመድበት ህይወት ሊሆን ይገባል እንግዲህ በመጨረሻ ሶስተኛ ደግሞ እዚህ ጋር የምንመለከተው የንስሐ ፍሬ ከዚሁ ከምስጋናው ጋር ሌሎችን ከማስተማር ለእግዚአብሔር ክብር ከመዘመር ለሱ የሆነን ምስጋና ከማቅረብ ጋር በተያያዘ ደግሞ ወሳኝ የሆነን ነገር ያነሳል ምን ይላል በቁጥር 16 ጀምሮ መስዋዕትን ብትወድ ኖሮ ባቀረብኩል ነበር የሚቃጠል መስዋዕት ደስ አያሰኝም እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው እግዚአብሔር ሆይ አንተ የተሰበረውንና የተዋረደውን ልብ አትንቅም በማለት ይናገራል በእውነት ይሄ ደግሞ በትክክል ዋናው መደምደሚያው የንስሐ ፍሬ ትክክለኛ መገለጫው ነው ይኸውም በተዋረደ ዝቅ ባለ በተሰበረ መንፈስ ሁልጊዜ በእግዚአብሔር ፊት መመላለስ በትህትና በእርሱ ፊት መኖር ነው ይህንን ነው እንግዲህ ዳዊት ለእግዚአብሔር መልሽ ይሰጣለሁ የንስሐ ፍሬ ሆኖ በህይወቴ እንዲገለጥ የምናፍቀው በማለት የሚያስቀምጥልን ወገኖቼ ለሌሎች ብንመሰክር የእግዚአብሔርንም ዝማሬ አንደበታችን ልል እያለ ቢውል ቢያደር ነገር ግን ይህ የተሰበረ ልብ የተሰበረ መንፈስ የተዋረደ በእግዚአብሔር ፊት ሁልጊዜ ራሱን ዝቅ አድርጎ እሱን ከፍ የሚያደርግ ማንነት ከሌለን ሌላ ሁሉ ከንቱ ነው ከንቱ ነው የከንቱ ከንቱ ከንቱ ነው ለዚህ ነው ይህ በእርግጥም የንስሐችን ማሰሪያ መደምደሚያው ነው ልንል የምንችለው ወገኖቼ በእውነተኛ የእግዚአብሔር ምህረት ይቅርታ የተጎበኘች ልብ በትቤት የተወጠረች አትሆንም ይልቁንም የተሰበረ የተዋረደ እግዚአብሔር የማይነቀውን ልብ ነው ከዛ በኋላ በህይወታችን ለመለማመድ የምንናፍቀው ያም እንግዲህ እንደ ዳዊት ይናቆት ሄ ጥማት በውስጣችን ሊሆን ሊቀመጥ ይገባል ምን ያህል በዚህ ትህትና በእግዚአብሔር ፊት እንመላለሳለን በእውነት ኃጢአቱ ይቅር እንደተባለለት የገባው ሰው ራሱን ዝቅ አድርጎ ለእግዚአብሔር ክብር ይኖራል ክብሩን ጥሎ ያከበረውን እግዚአብሔርን ጊዜ ያከብራል እንዲህ ባለ ትህትና በመመላለስ የእግዚአብሔርን ስም እጅግ ከፍ ከፍ ያደርጋል ትልቁ ጥያቄ ታዲያ ወገኖች የኔና የእናንተ ህይወት በምን አይነት አቅጣጫ እየተመራ ይገኛል የሚለው ነው እንግዲህ ይህንን ጥናታችንን በምንደመድምበት ጊዜ በእርግጥም መዝሙር አምሳ አንድ ሁልጊዜ ሁልጊዜ ልናስበው ልናስታውሰው በጸሎታችንም በተለይም በእግዚአብሔር ፊት መቼም በዚህ በኃጢአተኛ ስጋ ውስጥ ሆነን በኃጢአተኛ ዓለም ውስጥ ስንኖር ደግመን ደጋግመን ልንጸልየው የሚገባ ጸሎት እንደሆነ የተረዳን እንደሆነ አምናለሁኝ ስለዚህ በእውነተኛ ኑዛዜ በእውነተኛ ለኃጢአት ይቅርታ በሚጸለይ ጸሎት ለታድሶ በሚቀርብ ጸሎት እንደዚሁም ደግሞ የንሳን ፍሬ በሕይወታችን ይዘን እንድንቀርብ በመናፈቅ እነዚህን ልመናዎች ከልባችን ሆነን ልናቀርባቸው ያስፈልገናል እንግዲህ እግዚአብሔር አምላክ እንደ ተስፋ ቃሉ ማንም እንዲጠፋ የማይወድ አምላክ ነው ደግሞም ኃጢአታችንን ብንናዘዝ ከዛም ክፉ መንገዳችን ብንመለስ ይቅር ሊለን እንደገናም ንጹሕ ልብን ፈጥሮ በንጹህ እጅግም ደግሞ በከበረ በልጁ በክርስቶስ ኢየሱስ ማንነት ውስጥ ሰውሮ ሊያኖረን ቃል የገባልን አምላክ ነው ታዲያ ወገኖቼ ለምን ትጠፋላችሁ ይለናል እግዚአብሔር ለምን ትጠፋላችሁ ይህን የመሰለ የደህንነት መንገድ ይህን የመሰለ ታላቅ የሆነ የበረከት ምንጭ እግዚአብሔር አፍልቆልን ለምን እንጠፋለን ይህ የንስሐ ጥሪ ይህ የእግዚአብሔር የፍቅር ስጦታ ጥሪ ዛሬ እያንዳንዳችንን ሲያገኘን ልባችንን እንልከኛ እንዳናደርግ ልባችንን እንዳናደነድን ይልቁንም የመንፈስ ቅዱስን ድምፅ ሰምተን ስለ ኃጢአት ሲወቅሰን ሰምተን ስለ ጽድቅ ሲወቅሰን ሰምተን ስለ ፍርድ ሲወቅሰን ሰምተን ወደ እርሱ ልባችንን እንድንመልስ እግዚአብሔር ይህንን ፈቃደኛ የሆነ ልብ እንዲሰጠን አብዝተን ልንጸልይ ይገባል አምላካችን እግዚአብሔር ሁሉም ስለ ሁሉም የተመሰገነ ይሁን ጸሎት አድርገን እንጨርሳለን እንጸልይ እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን ይህንን የእውነተኛ ንሳ ሞዴል አድርገ የሰጠህንን ደግሞ በቅዱስ ቃል የዘገብክልንን ጸሎት እንድናጠና በዚህ ሳምንት ስለረዳህን የንሳን ጥሪ በየቀን ውስጥ አቀርብልን ስለነበረ በክፉ መንገዳችን በአንገተደ እንዳናነጸ እንተንሄደን እንዳንሰበር እንዳንጠፋ ይልቁንም ከዛ ተመልሰን ያዘጋጀህልንን የዘላለም ህይወት በረከት እንድንወርስ እጅግ አድርገህ ወደ እኛ ቃል አውቃል እናመሰግናሃለን እግዚአብሔር አባት ሆይ አሁንም በሰማ ነው ደግሞ በዛ እንዲሁ ሰምተን እንዳልሰማን ኑሯችንን እንዳንቀጥል ነገር ግን የሰማ ነው ቃል ከእኛ ከሰሚዎቹ ጋር በእምነት ተዋህዶ እንዲጠቅመን ጌታ ሆይ ከዚህ በኋላ ለንስሐ በፊት በምንቀርብበት ጊዜ ሁሉ እንዲሁ በተለምዶ የለመድነውን ነገር ብቻ ተናግረን በአጉል ግብዝነት እንዳንመላለስ ይልቁንም ጌታ ሆይ በዚህ ያስተማርከንን ነገሮች ሁል ጊዜ መንፈስ ቅዱስ እያሳሰብን በተሻለ የክርስትና ህይወት ከትላንት ዛሬ ከዛሬ ነገ እያደገ በሚሄድ አንተ ባልከው ከክብር ወደ ክብር በሚሻገር ህይወት እንድትሞላን እንጸልያለን በተለየ መንገድ ጌታ ሆይ በእውነተኛ ኑሳዚ የኃጢአታችንን ጥልቀት አስተውለን በእውነተኛ የኃጢአት ይቅርታን የሚናፍቅ ልመና በፊት እንድንቀር ጌታ ሆይ ለመታደስ ለመቀየር እንድንጸልይ እንደዚሁም ደግሞ የንስሐን ፍሬ በሚያፈራ ህይወት ለመመላለስ ከሁሉ በላይ በተሰበረ ልብ በተዋረደ መንፈስ አንተ በምታከብረው በማትንቀው በዛ ማንነት እንድንኖር ጸጋ እንዲበዛለን እንጸልያለን ጌታ ሆይ የኃጢአት ሁሉ ቁንጮ የሆነውን ትቢት ከውስጣችን እንድታስወግድልን ይልቁንም ጌታ ሆይ የንሳ ፍሬዎች መገለጫ ዋንኛ የሆነውን ትህትናን እንድታላብሰን እንጸልያለን እንግዲህ ጌታ ሆይ በልጅ በክርስቶስ ኢየሱስ ደም ለኃጢአታችን መስዋዕት ስለተከፈለ እያመሰገነ ያ መስዋዕት ደግሞ በእኛ ህይወት ስራውን እንዲሰራ ለሌሎችም ደግሞ ምስክሮች አድርገ እንድታቆመን በእኛ የተሰራው የአንተ ድንቅ ስራ ለሌሎችም ተስፋን የሚሰጥ እንዲሆንልን እንጸልያለን ጌታ ተመስገን አንተ ሁልጊዜ በእኛ ላይ ያለ አላማ ፍቅር ስለሆነ የማዳንህንም ደግሞ የምስራች እንዲያደርገ ስለገለጥክልን አሁንም እናመሰግንሃለን ክብር ለስሜ ይሁን በሁሉ አንተ ምራን በሁሉ አንተ ክብር ይህን ሁሉን ጠይቃለ ወድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም